ደግሞ እንደምናላችሁ ያክብሮት ሰላምታችን በእያላችሁበት ቦታ ይድረሳችሁ በርካታ የህግ ለህቃን እንደሚሉት በአርስቶትል ዘመን ተግባራዊ መደረግ ጀመረው በአውሮፓውያን ዘመን አቆጣጠር ደግሞ በ19ኛው እና በ20ኛው ክፍለ ዘመን በስፋት በርካታ ሀገራት ላይ ተግባራዊ መደረጉ ይታወሳል በተለይ የህዝብ ደህንነትና የሀገር ህልውና አደጋ ሲጋረጥበት ተግባራዊ የሚደረግና ህግን ለማስከበር መንግስታት የሚወስዱት እርምጃ ነው የአስቸኳይ ጊዜ አዋጅ በፌደራል ህገ መንግስት አንቀጽ 93 ስር ከተደነገጉት ጽንሰ ሐሳቦች መካከል በንዑስ አንቀጽ 1 ላይ የተደነገገው ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ ሲከሰትና በመደበኛው የህግ ስርዓት ማስከበርና መቋቋም የማያስችል ሁኔታዎች ሲከሰቱ መንግስት የአስቸኳይ ጊዜ አዋጅን ያውጃል ይላልና ይህ ምን ማለት ነው ጽንሰ ሐሳቡና ከዚህ በስተጀርባ ያሉትን ፍልስፍናዊ ጽንሰ ሐሳቦቹን መረምራለን በዚህ ረሰ ጉዳይ ላይ ማብራሪያ የሚሰጡን በባህር ዳር ዩኒቨርሲቲ የህግ ትምህርት ቤት የህግ መምህር ናቸው አቶ ተመስገን ሲሳይ እናንተ በእያላችሁበት ሆናችሁ ፕሮግራሙን እንድትከታተሉን ጋብዛለን ጥያቄም ሆነ አስተያየት ካላችሁ ደግሞ በ0115 54 9126 ደግሞ አለው በ0115 54 9126 በመደወል ፕሮግራሙን እንድትከታተሉ ከመላ ስቱዲዮ ተረኛ ባለሙያዎች ጭምር መልካም ቆይታ እንመኝላችኋለን አቶ ተመስገን ፈቃደኛ ስለሆኑ በጣም አመሰግናለሁኝ የአስቸኳይ ጊዜ አዋጅ የሚለውን ጽንሰ ሐሳብ ወደ ህገ መንግስቱ ከመምጣታችን በፊት እንደው ጽንሰ ሐሳቡ ምንድነው ምን ማለት ነው የሚለውን እንዴ እስኪ ፍልስፍናዊ ጽንሰ ሐሳቡን ከህግ አንጻር አመሰግናለሁ ግዛቸው እንግዲህ እኔም ስለጋበዝከኝ አመሰግናለሁ እንግዲህ አንተም እንደገለጽከው የአስቸኳይ ጊዜ አዋጅ የሚለውን ጽንሰ ሐሳብ ነው የምንነጋገረው የአስቸኳይ ጊዜ አዋጅ አንዳንዶቹ ልክ እንደኛ ሀገር የአስቸኳይ ጊዜ አዋጅ ይሉታል ሌሎቹ ደግሞ የቀውስ ጊዜ አዋጅ ብለው የሚጠሩት አሉ ምክንያቱም ይሄ አዋጅ የሚያስፈልግህ ወይም ደግሞ የቀውስ ጊዜ አዋጅ የሚያስፈልገው ሀገራት መደበኛ በሆነ ሁኔታ የገጠሟቸውን ችግሮች መፍታትና መቆጣጠር በማይችሉባቸው ሁኔታዎች ሲከሰቱ ቀውስ ሲገጥማቸው ይሄንን ቀውስ ወይም ደግሞ ይሄንን ድንገተኛ የሆነ ነገር ለመሻገር የሚያስፈልግ ዘዴ ቀይሰው ይሄንን ቀውስና ወይም ደግሞ ችግር ለመሻገር የሚዘግዱት ወይም ደግሞ መንገድ የሚፈልጉት ዘዴ ነው ብለን መናገር እንችላለን ስለሆነም የአስቸኳይ ጊዜ አዋጅ በመሰረቱ በመደበኛ ጊዜ የማትጠቀምበት ይልቁንም መደበኛ ከሆነ ጊዜ ውጪ የሚያስፈልግ ነገርና ችግር ሲገጥምህ እሱን ለመሻገር እሱን ለማለፍ የምትጠቀምበት አንድ ስርዓት ሆኖ በተለያዩ ሀገራት በህገ መንግስታቸውም ሆነ በተለያየ የህግ ስርዓታቸው ውስጥ ዘርግተው የሚጠቀሙ በስርዓት ነው እንግዲህ በህግ ጻፍት መሰረት እነዚህ ልህቃኖቹ አውሮፓ ጋር መሄድ እንችላለን የቬኒስ ኮሚሽን የሚሉት አለ በተለይ በ21ኛው ክፍለ ዘመንና 20ኛው ክፍለ ዘመን ላይ ብዙዎቹ አውሮፓ ሀገራት ይሄንን ተግባራዊ እንደሚያደርጉ ነው እንዳውም አንዳንዶቹ የህግ ልህቃን ደግሞ ልክ በወንጀለኛ መቅጫ ህግ ውስጥ እንዳለው ራስን የመከላከል ሀገርና ህዝብ ከባድ አደጋ ሲጋረጥበት ተግባራዊ ይደረጋል ከሚለው ጋር ያመሳስሉታልና በህግ ምንድነው የሚለውን እስኪ ዘርዘር አድርገን እንየው ወደ ህገ መንግስት ወደ ፌደራል ህገ መንግስት ከመምጣታችን በፊት መልካም እንግዲህ ሀገር ሆኖ ሀገርን የሚመራ ወይም ደግሞ የሚያስተዳድር መንግስት የሚባለው አካል ዜጎች የተበታተነ ኃይላቸውን የተበታተነ ጉልበታቸውን አንድ ላይ አድርገው መንግስት የሚባል አካል አቋቁመዋል የመንግስትን አስፈላጊነት ለማየት ወደ ኋላ ሄዶ በተለይም ከህግ ጋር በተገናኘ በርካታ ፍልስፍናዎችን ያቀረቡ ሰዎችን ማየት ያስፈልጋል ለምሳሌ ቶማስ ሆብስ የተባለው እንግሊዛዊ ፈላስፋ በተለይም እሱ በነበረበት ዘመን እንግሊዝ ውስጥ የነበረውን የስርዓት አልበኝነት ወይም ደግሞ ስቴት ኦፍ ኔቸር የሚባለውን ነገር ሲያስቀምጠው የዜጎች ህይወት የሰዎች ህይወት እንዴት አስጨናቂ እንዴት አስፈሪ እንደነበረ ስለሆነም እሱ በመከረው ምክረ ሐሳብ መሰረት በየትኛውም አግባብ መንግስት ያልተገደበ ስልጣን ኖሮት ይሄንን ዜጎች የገጠማቸውን ችግር ሀገራት የገጠማቸውን ችግር ወይም ደግሞ ስርዓት አልበኝነቱን ለመቆጣጠር የሚያስፈልጉ ዘዴዎችን መዘየድ እና መቀየስ ያስፈልጋል የሚል ምክረ ሐሳብ ነበረው አሁን ልክ ቶማስ ሆብስ እንዳለው መንግስት ያልተገደበ ስልጣን ይኖረው ወይም ደግሞ መንግስት ስርዓት ለማስከበር ቁጥጥር በሌለበት መንገድ ይሄድ ሳይሆን ነገር ግን በመደበኛ ሁኔታ ሰላምና ጸጥታን ሰላምና ደህንነትን የሚያስከብርበትን ስርዓት አስቀምጣል ግዴታ ማስቀምጣህበታል ኃላፊነትም ሰጥቷል ነገር ግን ያንን ግዴታ የሰጠው ያንን ኃላፊነት የሰጠው በመደበኛ ሁኔታ ነው
በመደበኛ ሁኔታ የተሰጠውን ኃላፊነት በመወጣት ላይ ያለ መደበኛ ያልሆነ ነገር ወይ ደግሞ ከመደበኛው ባሻገር ችግር ሲገጥመው ይሄንን በመርጫ መርጠይ ያቋቋም ኮመንግስት ወይ ደግሞ በተለያየ አግባብ የተቋቋመው መንግስት በህገ መንግስት ወይ ደግሞ በሌሎች ህጎች ያስቀመጠውን ወይ ደግሞ የሰጠውን ስልጣንና ኃላፊነት ይወጣ ዘንድ ተጨማሪ ስልጣን ያስፈልጋል ነው። ምክንያቱም መጀመሪያ የሰጠው ስልጣን በመደበኛ ሁኔታ የደነገግክለትና ያስቀመጥከው ስልጣን በቂ ሆኖ የማይገኝ በመሆኑ ከመደበኛ ሁኔታ ባሻገር ተጨማሪ ነገር ያስፈልጋል። ስለሆነም የአስቸኳይ ጊዜ አዋጅ ዋናውና ትልቁ ነገር መንግስት የተሰጠው ስልጣንና ኃላፊነትን ለመወጣት በመደበኛ ሁኔታ ያስቀመጠው ነገር በቂ ስላልሆነ ከመደበኛው ባሻገር መፍትሄ ያስፈልጋል የሚለውን ጽንሰ ሐሳብ ታሳቢ ያደረገ ነው። ወደ ኢፌድሪ ህገ መንግስትን መጣለን ምራፍ 11 ስር የተደነገገው አንቀጽ 93 ንዑስ አንቀጽ 1 ላይ ህገ መንግስታዊ ለምሳሌ ከንዑስ አንቀጽ 1 ሃላ ያለውን ስናነበው የውጭ ወረራ ሲያጋጥም ይላል የህገ መንግስቱ አንቀጽ 93 ላይ የአስቸኳይ ጊዜ አዋጅን በተመለከተ ይሄን ለፈውና ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ ሲከሰትና በመደበኛው የህግ ማስከበር ሁኔታ መቋቋም የማይቻል ሆኖ ሲገኝ የፌደራል መንግስት ያስቸኳይ ጊዜ አዋጅን ማወጅ ይችላል ያውጃል የሚላለውና ይሄ ምን ማለት ነው የሚለውን እስኪ በኢትዮጵያ 2009ም 2010ም ባለፈው መጋቢት 2012ም ደግሞ ያስቸኳይ ጊዜ አዋጅ ታውጆ ስለነበረ ያሁኑንም ሁኔታ እንየውና እንደው እስኪ የጽንሰ ሐሳቡና የሁኔታዎቹ አስገዳጅነትም መንግስት ያስቸኳይ ጊዜ አዋጅንም እንዲያውጅ ካስገደዱት ሁኔታዎች አንጻር እንይ እስኪ ያሁኑን ወደ ኋላ እንወስደዋለንና ይቀጥሉ እስኪ መልካም እንግዲህ በነገራችን ላይ በኢትዮጵያ ደረጃ አሁን ያወጅነው አስቸኳይ ጊዜ አዋጅ በዚህ ህገ መንግስት ታሪክ ቢያንስ በይፋ ወይም ደግሞ በግልጽ አራተኛው ያስቸኳይ ጊዜ አዋጅ ነው። ምናልባትም አሁን የታወጀው ያስቸኳይ ጊዜ አዋጅም ከአራቱ ያስቸኳይ ጊዜ አዋጆች ለይቼ ወይም ደግሞ ነጥዬ ልየው የምትል ከሆነ ይህ ያስቸኳይ ጊዜ አዋጅ የታወጀው በአንድ ክልል ብቻ ወይም ደግሞ በአንድ አካባቢ ብቻ መሆኑ ከአራቱ ያስቸኳይ ጊዜ አዋጅ አንጻር ስትመለከተው የተለየ ነው የሚያደርገው። ስለሆነም ይሄ ያስቸኳይ ጊዜ አዋጅ ለመታወጅ ምክንያት የሆኑት ነገሮች ምንድናቸው ብለህ ስትመለከት በኢፌድሪ ህገ መንግስት ያስቸኳይ ጊዜ አዋጅ ለማወጅ አራት ነገሮች ተቀምጠዋል። አራት ምክንያቶች አሉ። ስለዚህ የውጭ ወራሪ ሲያጋጥም የመጀመሪያው ነው ቀደም እንዳልከው። ሁለተኛውና ምናልባትም አሁን ለታወጀው ያስቸኳይ ጊዜ አዋጅ እንደመነሻ የሆነው ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ነገር ሲከሰትና ይሄንንም የተከሰተውን ነገር በመደበኛ ሁኔታ ላይ መቋቋም ወይም ደግሞ ማስከበር የማትችል ሲሆን ነው። ስለዚህ በዚህ በሁለተኛው ቀድሞ ሁኔታ መሰረት ሁለት ነገሮች ያስፈልጓል መሟላት ያለባቸው። አንደኛ ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ነገር ተከስቷል ወይ ነው። ነገር ግን ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ነገር መከሰቱ በራሱ አስቸኳይ ጊዜ አዋጅ ለመጣል በቂ ምክንያት አይሆንም። ነገር ግን ሁለተኛ ቀድሞ ሁኔታ ይጠይቃል። ይሄ ገጠመህ ነገር በመደበኛው የህግ ማስከበር ስርዓት በመደበኛ የጸጥታ ማስከበር ስርዓት መቆጣጠር ትችላለህ አትችልም የሚለው ነገር እንደ ሁለተኛ ቀድሞ ሁኔታ ሆኖ የሚቀመጥ ነው። እንደሚታወቀው ህገ መንግስት ጥቅል የሆኑ ነገሮችን የምናስቀምጥበት ዝርዝር የሆኑ ድንጋጌዎችን የማናስቀምጥበት እንደመሆኑ መጠን ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ነገር ተከሰተ ማለት ምን ማለት ነው የሚለውን ነገር ትርጉም ማግኘት የሚያስፈልግ ይመስለኛል። ይህንን በተመለከተ በአዋጅ ቁጥር 359 1995 ዓመተ ምህረት ይወጣ የአዋጁም ርዕስ የሚለው የፌደራል መንግስት አልቃ ስለሚገባበት ስርዓትና ይቅርታ የፌደራል መንግስት አልቃ ስለሚገባበት ስርዓት ለመደንገግ ይወጣ አዋጅ በሚለው ውስጥ አንድ ጉዳይ ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ነው የሚባለው ነገር ምን ምን ሁኔታዎች ሲያሟሉ ነው የሚለው በዝርዝር ተቀምጧል። ለምሳሌ እዚህን የአዋጁን አንቀጽ 7 ላይ ብንመለከት የፌደራል መንግስት አልቃ ስለሚገባበት የወጣው አዋጅ ምንድነው ህገ መንግስታዊ ስርዓቱን ወይም ደግሞ ህገ መንግስቱን አደጋ ላይ የሚጥል ነገር ተከስቷል ብለን ስንመለከት ዝርዝር ነገሮች ተቀምጠዋል። የመጀመሪያው ነገር እንግዲህ አንደኛ በአንድ የክልል መንግስት ቀጥታ ተሳትፎ ወይም ደግሞ በተዘዋዋሪ መንገድ እውቅና የተሰጠው ህግና ስርዓትን ያለማክበር እንቅስቃሴዎች ከታዩ፣ ይህም ማለት በትጥቅ ትግል የተደገፈ የአመፅ እንቅስቃሴ ካለ፣ ይህ የአመፅ እንቅስቃሴ በትጥቅ ትግል የተደገፈ ሆኖ በቀጥታ በክልሉ መንግስት ድጋፍ አሊያም ደግሞ በተዘዋዋሪ ድጋፍ የሚደረግለት ከሆነ የመጀመሪያው ቅድመ ሁኔታ ነው። ሁለተኛው አንድ ክልል ከሌላ ክልል ጋር የሚገጥመውን ችግር
ሰላማዊ ባልሆነ መንገድ ለመፍታት የሞከረ እንደሆነ በሶስተኛ ደረጃ የተቀመጠው ነገር የፌደራሉን የሰላምና ጸጥታ የማናጋት ሂደት የተፈጠረ እንደሆነ በአራተኛ ደረጃ የተቀመጠው የፌደራል መንግስት አርቃ ከሚገባባቸው ጉዳዮች አንዱ በክልሎች ውስጥ የሰብአዊ መብት ጥሰት ሲያጋጥም ነው። ይሄን የሰብአዊ መብት ጥሰት ማጋጠም በተመለከተ የፌደሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት በጋራ ባደረጉት ስብሰባ ክልሉ እንዲያስተካክል ማሳሰቢያ ሰጥተውት ማሳሰቢያውን ያላስተካከለ እንደሆነ በዚህ ክልል ውስጥ ህገ መንግስቱና ህገ መንግስታዊ ስርዓቱ አደጋ ላይ ወድቋል በሚል የፌደራል መንግስቱ ጣልቃ ሊገባ አለም ደግሞ አስቸኳይ ጊዜ አዋጅ ሊታወጅ የሚችልበት ምክንያት እንደሆነ በዝርዝር ተቀምጧል። ስለሆነም ቀደም እንዳልኩት አስቸኳይ ጊዜ አዋጅ የሚታወጅበት ሁለተኛው ምክንያት ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ ሲከሰትና በተያያዘው መደበኛ ማስከበር ስርዓት የማይቻል ሲሆን አስቸኳይ ጊዜ አዋጅ ይታወጃል። ስለዚህ ይሄ ህገ መንግስታዊ ስርዓቱን አደጋ ላይ የሚጥለው ነገር ደግሞ በአዋጅ ቁጥር 359 1995 በዝርዝር የተቀመጠና የማያሻማ በመሆኑ አስቸኳይ ጊዜ አዋጅ ለማወጅ ህገ መንግስታዊ ስርዓቱ አደጋ ላይ ወድቋል ለማለት እነዚህ ነገሮች መሟላት አለባቸው። እንግዲህ ሁለት ነገሮችን ነው የሚያስቀምጠውና የአንቀጽ 93 ንዑስ አንቀጽ 1 ሀ ላይ የተቀመጠው አንደኛ ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ ሲከሰትና ይሄንን ደግሞ በመደበኛ የህግ ስርዓት ማስከበር የማይቻል ሆኖ ሲገኝ ነው። መደበኛ የህግ ማስከበር ስርዓት የምንለው ለተመልካቾችም ግልጽ እንዲሆን ምን ማለት ነው? ምን ነገሮች ሲሆኑ ነው ከዛ ወጣ ባለ የአስቸኳይ ጊዜ አዋጅን ሊያሳውጁ የሚችሉ ሁኔታዎች? እንግዲህ መደበኛ የጸጥታ ማስከበር የማይቻልበት ሁኔታ ሲፈጠር ብሎ ህገ መንግስቱ ማስቀምጧል። ስለዚህ መደበኛ የጸጥታ ማስከበር ስራ ማለት ምን ማለት ነው? አንድ ቦታ ላይ ወይ ደግሞ አንድ አካባቢ ላይ አንድ ሀገር ላይ አንድ ችግር በመደበኛ የጸጥታ ማስከበር ሂደት ውስጥ ሊከበር አይቻልም ተብሎ ሊረጋገጥ የሚችልባቸው ምክንያቶች መመልከት እንችላለን። እንደሚታወቀው በከተሞች አካባቢ የከተሞችን ጸጥታ የከተሞችን ሰላምና ደህንነት የሚያረጋግጡት መደበኛ ፖሊሶች ናቸው ወይ ደግሞ መደበኛ የሆነ የፖሊስ ኃይል መደበኛ የሆነ የፖሊስ ሰራዊት ነው። ስለዚህ የከተሞችን ሰላምና ጸጥታ ለማረጋጋት መከላከያ ሰራዊት አትጠቀምም። የከተሞችን ሰላምና ጸጥታ ለማረጋጋት በመደበኛ ሁኔታ ሚሊሻውን አትጠቀምም። የከተሞችን ጸጥታ ለማረጋጋት ደግሞ በመደበኛ ሁኔታ የፌደራል ፖሊስን አትጠቀምም። ለምሳሌ ባህር ዳር ከተማን እንደ አንድ ምሳሌ ብትወስድ በባህር ዳር ከተማ የሰላምና ጸጥታ ማስከበር ሂደት ውስጥ ትልቅ ሚና ያለው የክልሉ ፖሊስ ከከተማው ፖሊስ ጋር በመነጋገር የባህር ዳር ከተማን መደበኛ የሰላምና የጸጥታ ማስከበር ስራ ይሰራል። አዲስ አበባ ከተማን የምትወስድ በተመሳሳይ በአዲስ አበባ ከተማ የከተማውን ሰላምና ጸጥታ በማረጋገጥ ረገድ በመደበኛ ሁኔታ ትልቅ ኃላፊነት የጣለው የከተማው ፖሊስ ነው። ነገር ግን አንድ ችግር ቀደም እንደገለጽኩ ከባህር ዳር ከተማ ፖሊስ ወይ ደግሞ ከአማራ ክልል መደበኛ ፖሊስ አቅም በላይ የሆነ እንደሆነ፣ ከአዲስ አበባ ከተማ ፖሊስ መደበኛ የጸጥታ ማስከበር አቅም በላይ የሆነ እንደሆነ ክልሎች ወይም ደግሞ አንድ አካባቢ የገጠማቸውን ችግር በመደበኛ የጸጥታ ማስከበር ስርዓት ሊያስከብሩት አልቻሉም ብለን ልትናገር ትችላለ። ምክንያቱም በከተሞች ላይ ወይም ደግሞ በመደበኛ የጸጥታ ማስከበር ስራ ላይ መከላከያ ሰራዊቱን፣ የሚሊሻ ኃይሉን አሊያም ደግሞ የፌዴራል ፖሊሱን አሰማርተ መደበኛ የሆነ የጸጥታውን ስራ ወይም ደግሞ የዕለት ከዕለት እንቅስቃሴ ልታከናውን አትችልም። ስለዚህ በመደበኛ የጸጥታ ኃይል ወይም ደግሞ በመደበኛው የጸጥታ ማስከበር ስራ ወይም በተለመደው የህግ ማስከበር ስራ የማይፈጸም ማለት ከተሞች ወይም ደግሞ አካባቢዎች የዕለት ተዕለት እንቅስቃሴያቸውን በሚያከናውኑበት ጊዜ ሊጠቀሙባቸው የሚችሉ የተለመዱትን የጸጥታ ማስከበር ስራዎች ማስከበርና ማከናወን የማይችሉ ሆኖ ሲገኝ ወይም ደግሞ ሲረጋገጥ የገጠመው ችግር በተለመደው የህግ ማስከበር ስርዓት መቋቋም የማይቻልበት ነገር ነው ብለን መናገር እንችላለን ማለት ነው። እንግዲህ የተባበሩት መንግስታት ድርጅት ሰብአዊ መብት ድንጋጌ 1948 አንቀጽ 29 እና የተባበሩት መንግስታት ድርጅት የሲቪልና ፖለቲካ መብቶች አንቀጽ 4 ስር የተደነገጉ ድንጋጌዎች አሉና ከአስቸኳይ ጊዜ አዋጅ መታወጅ ጋር ተያይዘው የማይጣሱ መብቶች ይደነግጋል። ሌላው ደግሞ በበርካቶቹ የህግ ልሂቃን ደግሞ የሚጻፉት ምንድን ነው? የመጀመሪያው ቦታ ነው፣ ሁለተኛ ጊዜ ነው። የአስቸኳይ ጊዜ አዋጅ ዝም ብሎ የሚታወጅ ሳይሆን በጊዜም የተገደበ መሆን አለበት። ሁለተኛ በቦታም እንደዛው ነው እና እነዚህን እስኪ ከቦታና ከጊዜ አንጻር የምንየው የህገ መንግስቱ የአስቸኳይ ጊዜ አዋጅ መንፈስን በስድስት ወር መገደቡ እንደገና ቅድምም ካነሱት የተወሰነ ቦታ ወይም የተወሰነ ክልል ላይ መታወጅ እንደሚችል ገልጸው ስለነበር መልካም። እንግዲህ የአስቸኳይ ጊዜ አዋጅ ለማወጅ ትልቁ ምክንያት የሆነ ነገር ምንድን ነው የሚለው ነገር ይወስነዋል በዚህ ሁኔታ ውስጥ።
የነን ያስቸኳይ ጊዜ አዋጅ ለማ ወጭ ችግር ገጥሞኛል ነው። ችግር የገጠመው መቼ የት ቦታ ነው? የገጠመን ችግር እንዳስፈጻሚ አካል ወይም ደግሞ እንደ መንግስት በምን ያህል ጊዜ ልትቆጣጠረው ትችላለህ የሚለው ነገር መሰረታዊ ነው። ለምሳሌ ችግር የገጠመው አሁን ባልነው እና አሁን በያዝነው ወቅታዊ ሁኔታ ብትመለከት ችግር የተፈጠረው ወይም ደግሞ ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ነገር ተፈጥሯል ብለን እየተነጋገርን ያለ ነው በትግራይ ክልል ብቻ በመሆኑ አስቸኳይ ጊዜ አዋጅ ልታውጅ የምትችለው ችግሩ በተፈጠረበት ቦታ ነው። ይህ ችግር በተፈጠረበት ቦታ አስቸኳይ ጊዜ አዋጅ በምታውጅበት ጊዜ እንደ መንግስት እንዳስፈጻሚ አካል መረጃ አለ። ብዙ ነገሮችን አውጥተህ አውርደህ አሰላስለህ ነገሮችን ለመወሰን የሚያስችል አቅም አለ ተብሎ ስለሚገመት ይህንን የገጠመህን ችግር በምን ያህል ጊዜ ልትፈታው ትችላለህ የሚለው ነገር መሰረታዊ ነው። ነገር ግን ህግ አውጪው ከአስፈጻሚው የሚቀርበውን የአስቸኳይ ጊዜ አዋጅ ምክረ ሐሳብ የመከታተልና የመቆጣጠርም ኃላፊነት እንዲሁም ስልጣን ስላለበት አስፈጻሚው የተለጠጠና የተራዘመ የአስቸኳይ ጊዜ አዋጅ ድንጋጌና ሁኔታ በማስቀመጥ በአንድ አካባቢ ባልተለመደውና መደበኛ ባልሆነው የጸጥታ ማስከበር ስራ ሁልጊዜ እንዳይንቀሳቀስ ለማድረግ የጊዜ ገደብም አበጅቶለታል። ይህ የጊዜ ገደብም ከፍተኛው የአስቸኳይ ጊዜ አዋጅ የምታውጅበት መጠን 6 ወር ነው። ነገር ግን እንዳስፈጻሚና እንደ መንግስት እያየህ እየመረመርክ የተፈጠረውን ችግር መፍታት የማትችል መሆኑ ሲረጋገጥ ምክንያቱም አስቸኳይ ጊዜ አዋጅ ስታውጅ የምታቋቁመው የአስቸኳይ ጊዜ አዋጅ መርማሪ ቦርድ አለ። ይሄንን ቦርድ ስላለ ይሄ ቦርድ በሚያቀርበው ሪፖርትና በሚያቀርበው ምርመራ መሰረት ካስፈጻሚ በሚቀርብልህ መረጃ መሰረት ጊዜውን ልታራዝም ለተጨማሪ 4 ወራት ሊፈቅድልህ ይችላል። ስለሆነም አስቸኳይ ጊዜ አዋጅ ሲታወጅ ልብ ሊባሉ የሚገቡ 2 ነገሮች አሉ። አንደኛ የተፈጠረው ችግር የተፈጠረበትን ቦታ ለይተህ ቦታውን ውስን አድርገህ አስቸኳይ ጊዜ አዋጅ ለመቋቋምና ለመከላከል የሚያስችሉ ነገሮችን በቦታ ለይተህ ማስቀመጥ አለብህ። ሁለተኛው ከፍተኛው የአስቸኳይ ጊዜ አዋጅ 6 ወር ነው ማለት የግድ ሁልጊዜ 6 ወር ያስፈልጋል ወይም ደግሞ 6 ወር ይቀመጣል ማለት አይደለም። ምናልባትም የገጠመህን ችግር በአንድ ወር በሁለት ወር የምትፈታው ከሆነ አንድ ወርም ሁለት ወርም ብሎ የተወካዮች ምክር ቤት በቀረበለት ሪፖርት መሰረት ሊሰጥህ ይችላል። ስለዚህ ቦታን ጊዜን ታሳቢ ያደረገ በእነዚህ ውስንነቶች ላይ የተመሰረተ ስልጣን መሆኑን የተወካዮች ምክር ቤትም ወይም ደግሞ በእኛ ነባራዊ ሁኔታ ህግ አውጪው የአስቸኳይ ጊዜ አዋጅን በሚኒስትሮች ምክር ቤት አቅራቢነት ሲያጸድቅ እነዚህን ቦታዎች ግምት ውስጥ አስገብቶ ነው። ለመሆኑም አሁን የታወጀ አዋጅ በመላው ኢትዮጵያ ልታወጀ የምትችለው አዋጅ አይደለም። ምክንያቱም ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ነገር ተፈጠረብኝ ብለህ እንዳስፈጻሚ ሪፖርት ያቀረብከው በአንድ ክልል በመሆኑ አማራ ክልል ላይ አሊያም ደግሞ በሌላ በኩል ሄደህ ሌሎች ክልሎች ላይ ልታስቀምጥበት አዲስ አበባ ላይ አዋጅ ልታወጅበት የሚያስችልህ መሰረታዊ ምክንያትና አስፈላጊ ሁኔታ አይታይም። እዛ ቦታ ላይ ለማወጅ የሚያስፈልግ ምክንያት ካለ ያንን ምክንያት ለይተህና መጥነህ ለሚመለከተው ለህግ አውጪው አካል የማቅረብ ኃላፊነት ያስፈልጋል ማለት ነው። ቀደም ካነሱት የአዋጅ ቁጥር 359 1995 አንቀጽ 7 ስር ከተደነገጉት በትጥቅ የተደገፈ በክልል መንግስት የሚደገፍ ወይም በተዘዋዋሪ መንገድም በትጥቅ የሚደገፍም ከሆነ በክልሉ መንግስት በቀጥታ የሚደገፍ ካልሆነም በተዘዋዋሪም ሊደገፍ የሚችል ሲሆን ነውና፣ ለምሳሌ የዚህ አስቸኳይ ጊዜ አዋጅ አንዱ መነሻ ሀሳብ እንቅስቃሴንም የሚገድም ነው። የተለየ ሁኔታ በሚያጋጥምበት ወቅት መንግስት የተለየ እርምጃ ሊያስወስድ የሚያስችሉት 2 ነገሮችን ባላንስ አድርጎ የሚሄድ የግለሰብ መብቶችም አሉ፣ የህዝብ ጥቅምና የሀገር ህልውና ደግሞ በአንድ ሚዛን ላይ አለ። እነዚህ የግለሰብ መብቶችም የሚገደቡበት ሁኔታዎች አሉ። ነገር ግን የግለሰብ መብቶች በምን ያህል ሁኔታ ሊገደቡ ይችላሉ የሚለውን በአፈጻጸም መመሪያውም ላይ ወደ ተወሰነ አካባቢ ሰዎች እንዳይንቀሳቀሱ ወይም ከተወሰነ አካባቢም እንዳይንቀሳቀሱና እዛው አካባቢ እንዲቆዩ የማድረግም አለውና በመመሪያው ላይ በጠቅላይ አቃቢ ህጉም የተገለጹት። እስኪ በዚህ ላይ የሚሉት ሀሳብ ካለ። መልካም። እንግዲህ አስቸኳይ ጊዜ አዋጅ ስታውጅ ትልቁና ዋናው ቁም ነገሩ በመደበኛው የጸጥታ ማስከበር ሂደት ውስጥ የማታልፍና የማታከናውን በመሆኑ የተለየ ነገር ያስፈልጋል። የተለየ ነገር ሲያስፈልግህ ደግሞ በህገ መንግስቱ የተቀመጡ መሰረታዊ መብቶችና ነጻነቶች ላይ ገደብ ማስቀመጥ፣ ገደብ ማሳረፍ ሊያስፈልግህ ይችላል። ስለዚህ ገደብ ታስቀምጣለህ ነው። እንግዲህ እንደሚታወቀው በዓለም አቀፍ የሲቪልና የፖለቲካ መብቶች ስምምነት እንዲሁም ደግሞ በኢትዮጵያ ህገ መንግስት መሰረት አስቸኳይ ጊዜ አዋጅ በሚያጋጥምበት ጊዜም ቢሆን የማይገደቡ ወይም ደግሞ የማይጣሱ መብቶች ተብለው የተቀመጡ ነገሮች አሉ።
የኢትዮጵያ ህገ መንግስት ተመለከት አራት የህገ መንግስት ድንጋጌዎች በአስቸኳይ ጊዜ አዋጅ ውስጥ የማይገደቡ አይምን በአስቸኳይ ጊዜ አዋጅም ቢሆን የማይጣሱ መብቶች ተብለው ተቀምጠዋል። ከነዚህ መብቶች ውጪ ሌሎች የህገ መንግስት ድንጋጌዎች አስፈላጊ ሆኖ እስካገኘው ድረስ ለትገድባቸው እነዚህን የህገ መንግስት ድንጋጌዎች ለጊዜው እንዳይፈጸሙ ለታረጋቸው ትችላለ። ስለዚህ በህገ መንግስቱ ከተቀመጠው የኩልነት መብት አንቀጽ 15 በህገ መንግስቱ ከተቀመጠው አንቀጽ 18 ላይ ኢሰብአዊ አያያዝ ለመከልከሉ እንዲሁም ደግሞ የፌደራል መንግስቱንና የመዋቅሩን ስያሜ አንቀጽ 1 አለም ደግሞ አንቀጽ 39 ላይ ንዑስ አንቀጽ 1 እና 2 ከተቀመጠው ባሻገር የተለያዩ መብቶችን ልታስቀምጥ ይችላል። ምናልባት አሁን የወጣው አስቸኳይ ጊዜ አዋጅ በተለይም በዝርዝር መመሪያዎቹ እነዚህ ናቸው ተብሎ በታተመው ወይ ደግሞ በጽሑፍ መንገድ ባናቀርበውም ጠቅላይ አቃቤ ህጉ በትላንትናው ነው ሲናገሩ እንደሰማነው የተለያዩ ክልክላዎች ተቀምጠዋል። የመጀመሪያው ክልክላ ብንመለከት የጦር መሳሪያዎችን ይዞ በክልሉ ውስጥ መንቀሳቀስ በፍጹም የተከለከለ ነው። ምክንያቱም እንደሚታወቀው የጦር መሳሪያን ለመከላከልና ለመቆጣጠር የወጣው አዋጅን ጨምሮ ዜጎች ፈቃድ እስካገኙ ድረስ የጦር መሳሪያ ይዘው ሊንቀሳቀሱ ይችላሉ። ራሳቸውን ደህንነታቸውን ንብረታቸውን ሊጠብቁበት የሚችሉ የጦር መሳሪያ የመታጠቅ መብት አላቸው ህጋዊ በሆነ መልኩ የጦር መሳሪያውን አስመዝግበው እስከያዙ ድረስ። ነገር ግን በዚህ በአስቸኳይ ጊዜ አዋጅ ይህን የጦር መሳሪያ ይዞ መንቀሳቀስ በፍጹም የተከለከለ ስለመሆኑ ተቀምጧል። ሁለተኛው የተከለከለው ነገር ስትመለከት በክልል ውስጥ የሰዓት ላፊን ማስቀመጥን ይሄ አስቸኳይ ጊዜ አዋጅን የሚቆጣጠረውና የሚከለከለው አካል ያስቀምጥ ይችላል። በሌላ በኩል ደግሞ የተቀመጠውን ነገር ስትመለከት በከክልሉ የሚገቡና የሚወጡ ማናቸውን ማለት የትራንስፖርት እንቅስቃሴዎችን እንግዲህ እዚህ ጋር ግልጽ መሆን ያለበት የተከለከለው ነገር በትግራይ ክልል ውስጥ የሚገኙ የተሽከርካሪ እንቅስቃሴዎችን ከዛ በተጨማሪ ደግሞ ከትግራይ ክልል የሚገቡ እንዲሁም ከትግራይ ክልል ውጪ የሚወጡ ሌሎች የተሽከርካሪ እንቅስቃሴዎችን ያን ገደብ ስታስቀምጥ የዜጎችን ከቦታ ቦታ የመዛወር የመንቀሳቀስ መብት ላይ ገደብ ልታስቀምጥ ነው። ነገር ግን ይሄንን ገደብ ያስቀመጥከው አስቸኳይ ጊዜ አዋጁ ላይ እንደተቀመጠው በሕገ መንግስቱም ላይ በግልጽ እንደተደነገገው ይሄን የዜጎችን የመንቀሳቀስ መብት በአንድ አካባቢ የመወሰን ድርጊት ማስቀመጥ አንተ ለተነሳህበት ሕገ መንግስታዊ ስርዓቱን አደጋ ላይ የጣለውን ነገር ለመቆጣጠርና ለመከላከል ያስፈልገኛል ብለህ እስካመንክ ድረስ ልታደርግ እንደምችል በግልጽ ተቀምጧል። ስለሆነም የተቀመጠው ነገር በሕገ መንግስቱ አንቀጽ 93 አስቸኳይ ጊዜ አዋጅ በሚታወጅበት ጊዜ ሊገደቡ አይችሉም ተብሎ ከተቀመጡት አራት የሕገ መንግስቱ ድንጋጌዎች ባሻገር ያለ በመሆኑ እነዚህም ነገሮች በክልከላ መቀመጣቸው ሕገ መንግስቱን ታሳቢ ያደረገው ወይም ደግሞ የሕገ መንግስቱን ድንጋጌዎች መሰረት ያደረገ ነው ብለን ማየትና መናገር እንችላለን። በአስቸኳይ ጊዜ አዋጅ መታወጅ መሰረት የፌዴራል መንግስት በትግራይ ክልል ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ መከሰቱን አምኖ በሚኒስትሮች ምክር ቤት በኩል ይህ የአስቸኳይ ጊዜ አዋጅ እንዲታወጅና በ48 ሰዓት ውስጥ ደግሞ በህዝብ ተወካዮች ምክር ቤት እንዲጸድቅ አድርጓልና ለምሳሌ አንቀጽ 52 የክልል መንግስታት ስልጣን በሚመለከት አንቀጽ 52 ንዑስ አንቀጽ አራት ሁለት ለሰ ላይ ያለው የክልል መንግስታት የክልሉን ፖሊስ ያደራጃሉ ይላል። ግን ከዛ በዘለለ የክልሉ ልዩ ኃይል የሚባል ማለትና ልዩ ኃይል ማደራጀት በራሱ ህገ መንግስታዊ መሰረት አለው የሚለውን ወደ አስቸኳይ ጊዜ አዋጁ እንመጣለና እዚህኛው ላይ የክልሉን ፖሊስ ኃይል ያደራጃል፣ ይመራል፣ የክልሉን ሰላምና ጸጥታ ያስከብራል፣ ያስጠብቃል ነው የሚለው። ልዩ ኃይል የሚባል ደግሞ አለና ልዩ ኃይል ሲባል ደግሞ ልዩ ኃይሉ የሚታጠቀውም ልዩ መሳሪያም ሊኖር ስለሚችል ህገ መንግስታዊ ስርዓቱን አደጋ ላይ ከመጣል አንጻር እንዴት ያውታል? ከቅድሙ አዋጅ ቁጥር 395 1995 ንዑስ አንቀጽ 7 ስር ከተደነገጉት ጽንሰ ሀሳብ አንጻር። አመሰግናለሁ። እንግዲህ ያው ዞሮ ዞሮ የልዩ ኃይል የማቋቋምና የማደራጀት ጉዳይ ያው መነሳት ያለበት አሁን ለተፈጸመውና ለተነሳው አስቸኳይ ጊዜ አዋጅ ብቻ መሆን የለበትም። በተደጋጋሚም ክልሎች ልዩ ኃይል ማቋቋም ይችላሉ አይችሉም የሚለው ነገር በአካዳሚውም በሌላውም መድረክ በተደጋጋሚ የተነሳና የታየ ጉዳይ በመሆኑ ምናልባት አሁን ላነሳነው ጉዳይ በልዩ ሁኔታ ላይ አስቀምጠን ማየት ብዙም የሚያስፈልግ አይመስለኝም። ሆኖም ግን እንደሚታወቀው ክልሎች እውነት ነው የክልሉን ፖሊስ ኃይል ያደራጃሉ። የሚያደራጁበትም ዋና ዓላማ በክልሎቻቸው ውስጥ የሚነሱ የሰላምና ጸጥታ ጉዳዮችን ለመስራት ነው። ሰላምና ጸጥታ ብለህ ስታስብ ምን ማለት ነው? በእኔ እምነት በእኔ እይታ መደበኛ የሆነውን የሰላምና የጸጥታ ማስከበር ሂደት ነው። እኔ በምረዳው መጠን እኔ በሚገባኝ መጠን ቢያንስ ክልሎች የክልሉን ፖሊስ ኃይል የሚያደራጁት ምን ለማድረግ ነው?
መደበኛ የሆነውን የሰላምና የጸጥታ ማስከበር ስራ ወይም ደግሞ የተለመደውን የጸጥታ ማስከበር ስራ አንዴ ይቅርታ እስኪ ደዋይ መስመር ላይ ስላሉ ይቅርታ ተመስገን መለሳለሁኝ። በ0115 549126 በመደወል ጥያቄም ሆነ አስተያየቶቻችሁን ልታጋሩን ትችላላችሁ። ሄሎ ደዋይ። ሄሎ ሄሎ፣ ማን እንበል እንተዋወቅ? ሄሎ ይስማል፣ ማን እንበል እንተዋወቅ? አየለ ተስፋ ይባላል። ጋሞ ዞን ቁጫረዳ ሰላም በር ከተማ ውስጥ ነው ምደውለው። እሺ፣ አስተያየት ጥያቄ ካለው ይቀጥሉ። አስተያየት አሁን በሚተላለፈው ፕሮግራም መነሻ አድርጌ የሚሰጠው አስተያየት ምናልባት አንድ አገር ወይም አካባቢ አደጋ ላይ ህገ መንግስቱን የሚጥል ተፈጥሯ ሲባል አስቸኳይ ጊዜ አዋጅ ይታወጃል እንደሚታወቀው። እና በተለይ በክልል ደረጃ የሚታወጁ የሶስት ወር ሲያስፈልግ ተጨማሪ ሶስት ወር ተጨምሮ የሚታወጁ አዋጅ በተለይ አሁን እንደ ምሳሌ ባደርግ አንድ ክልል ላይ ሶስት ወር አዋጅ ከታወጀ በኋላ ያ አዋጅ ሳይነሳ ፌዴራላዊ የሆነ አዋጅ አስቸኳይ አዋጁ ለስድስት ወር ታውጇል። የት ለምሳሌ መቼ ነው የታወጀው? ሄሎ ከኮቪድ ጋር ተያይዞ ማለት ነው። ከኮቪድ ጋር ተያይዞ ስድስት ወር ነው የታወጀው። ከዛ ነሐሴ መጨረሻ ላይ አበቃ ዝም ከተባለ ያው ከዛ በላይ እድሜ ስለሌለው ነው መግለጽ ያላስፈለገው። ትክክል ነው። የክልሉ የደቡብ ክልሉ ሳይነሳ ነው እሱ አዋጅ የታወጀው። እና ህብረተሰቡ ማንኛውም እንቅስቃሴ እንደተገታ እንደገና ደግሞ ማንኛውም የቡድንም ሆነ የግል መብትም ሳይከበር በዛ ሽፋን ሰው እየተደበደበ እየተጎዳም ነበር። እስኪ ወደ ወነሻ ጉዳያችን እስኪ የአስቸኳይ ጊዜ አዋጅ ምንነትና የሚታወጅባቸው ምክንያቶችን ስለሆነ ወደ ርዕሰ ጉዳዩ ጥያቄዎት ምንድን ነው? ጥያቄው አሁን ላይ ምሁሩ እየገለጸ ከነበረው አንግል ስናይ በትግራይ ክልልም ለስድስት ወር ታውጇል። የህዝብ ምክር ቤትም ይህን ነገር አጽድቆታል። ነገር ግን እዛ ያለው ሰብአዊ መብት የሰው ሰብአዊ መብት ሳይጎዳ ሰው ሳይሞት ሰው ሳይበደል በአግባቡ ነገሮቹ ቅርብ ክትትል እየተደረገ ማንኛውም ነገር ካልተፈጸመ አዋጁን ሽፋን በማድረግ ህብረተሰቡ ሊጎዳ የሚችል አካሄድ አለ። ያ አካሄድ ደግሞ በተለያየ ቦታ በተለያዩ ክልሎችም እየተፈጸመ ስለነበረ እዛ ያለውን ችግር ነው ኢትዮጵያዊ ማንም ያንን ችግር ደግሞ እንዲፈታ የሚመኘው ጉዳይ ነው። እዛ ያለው መልካም የሆነ ህብረተሰብ ደሀ የሆነ ህብረተሰብ እንዳይሞት ነው የምንፈልገው። በጣም ጥሩ። እናመሰግናለን ስለደወሉልን። ለጥያቄውትም ለሀሳቡትም እናመሰግናለን። እንግዲህ ህገ መንግስትን አስቸኳይ ጊዜ አዋጅን ምክንያት ወይም መነሻ በማድረግ የሰብአዊ መብት ጥሰት መፈጸም የለበትም ያሉት መንግስትም ይህንን ያምናል። ሌሎች ይህንን የሚከታተሉ አካላትም ስላሉ በዋናነት የአስቸኳይ ጊዜ አዋጅ የሚታወጀው በህገ መንግስቱ መሰረት ረጅሙ የአስቸኳይ ጊዜ አዋጅ እድሜ ስድስት ወር ነው። ከዛ ሊራዘም ይችላል ለህዝብ ግልጽ በማድረግ ካልሆነ በስተቀር ከዛ በታች ከሆነ ብዙ ማያሳስብ የሚል ነው። እስኪ ቀጥሉ ሀሳቦትን አቶ ተመስገን። አመሰግናለሁ። እንግዲህ ቅድም እንደገለጽኩት የክልሎች ትልቅ ስልጣን እንደተባለው ሰላምና ጸጥታን ማስከበር ነው። ሰላምና ጸጥታን ያስከብራሉ ሲባል ደግሞ መገመት የምችለው በመደበኛ የጸጥታ ማስከበር ነው የተለመደ የጸጥታ ማስከበር ነው። የተለመደ የጸጥታ ማስከበር ማለት በእኔ እምነት የመደበኛው ፖሊስ የምናየው ፖሊስ ኃይል በቂ ነው። ከዛ ባሻገር የሚያጋጥም የሆነ እንደሆነ ምን ታረጋለህ ነው። ይሄን ህገ መንግስቱ በተለይም የፌዴራል መንግስት ጣልቃ የሚገባባቸውን ጉዳዮች ሶስት ምክንያቶች አስቀምጧል። የመጀመሪያው ክልሎች የጸጥታ መደፍረስ ችግር ሲያጋጥማቸውና ይህንንም የጸጥታ መደፍረስ ችግር ከአቅማቸው በላይ ሲሆን በቀድሞው የፌዴራል ጉዳዮች ሚኒስቴር በአሁኑ ደግሞ የሰላም ሚኒስቴር በኩል ለጠቅላይ ሚኒስትሩ ሲያቀርቡና የፌዴራል መንግስቱ ጣልቃ ሲገባ፣ ሁለተኛው ነገር በክልሎች ውስጥ የሚፈጸም የሰብአዊ መብት ጥሰት ሲያጋጥም ይህም የሰብአዊ መብት ጥሰት እንዲስተካከል በፌዴሬሽን ምክር ቤትና በህዝብ ተወካዮች ምክር ቤት የጋራ ስብሰባ የማስተካከያ እርምጃ እንዲወስዱ ተሰጥቷቸው ያላስተካከሉ እንደሆነ፣ በሶስተኛ ደረጃ ደግሞ አሁን ልክ ትግራይ ክልል እየሆነ እንዳለው እንደምንመለከተው ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ነገር ሲገጥም ነው። ስለዚህ የመጀመሪያውን ነገር ብትመለከተው ከክልሎች አቅም በላይ የሆነ ማለት ምን ማለት ነው?
በተለመደው የሰላም ማስከበር ስራ በመደበኛው ፖሊስ ስራዎቻቸው መስራት የማይችሉ ሲሆኑ ለዛ ቆ ነው የፌደራል ፖሊስን ያቋቋም ነው የመከላከያ ሰራዊትን ያቋቋም ነው ለዚህ ዓላማ ነው። ሆኖም ግን እንግዲህ በሁሉም ክልሎች እንደምንመለከተው ኦሮሚያ ክልል በርካታ የልዩ ኃይል አባላት አሉት፣ ትግራይ ክልል የልዩ ኃይል አባላት አሉት፣ ሶማሊያ ክልል፣ ትግራይ፣ አማራ ክልል አሉት። ስለዚህ በእኔ እምነት እንደው ምናልባት ለዚህ ለያዝነው ጉዳይ ላይ ያን ያህል ትክክለኛና ወቅታዊ ጉዳይ ነው ብለን ባንልም የክልሎች የልዩ ኃይል የማደራጀትና የማዋቀር ስራ ተገቢ ነው አይደለም የሚለው ነገር በተለየ ሁኔታ በአጽንኦት በፌደራል መንግስቱና በክልሎች መነጋገር ሊመረመር የሚገባው ነው ብዬ አምናለሁ። ወደሚቀጥለው ጥያቄ እንለፍስኪ። የአስቸኳይ ጊዜ አዋጁ በዋናነት እንዳውም የታወጀበት የሀገርን ህልውና የሀገርን ሉዓላዊነት የሚያስከብር መከላከያ ሰራዊት ላይ የተወሰደ ጥቃትና እንዲሁም ይሄንን ተከትሎ ደግሞ የመከላከያ ሰራዊቱ ላይ የሚጋረጡ ማናቸውም አደጋዎች የሀገርን ሉዓላዊነትና የሀገርን ክብር የሚጋፉ ስለሆኑን መንግስት ይሄንን ያውጁና ይሄ በመታወጁ በመከላከያ ሰራዊት ላይ የተቃጣው ጥቃት በዚህ ደግሞ ሊደርስ የሚችለውን አደጋ ከሀገር ሉዓላዊነትም ከአስቸኳይ ጊዜ አዋጁ መታወጅ ወቅታዊነትም አንጻር ምን ይላሉ እንደግ ባለሙያ? እንግዲህ ቀደም አንተም እንደገለጽከው እና ለአስቸኳይ ጊዜ አዋጁ መነሻ እንዲሁም ደግሞ በዛሬው ዕለት የፌደሬሽን ምክር ቤት ተሰብስቦ የፌደራል መንግስት በግልጽ ጣልቃ እንዲገባና በትግራይ ክልል ያለውን መንግስት አግዶ ጊዜያዊ የሆነ በፌደራል መንግስቱ የሚመራና ለፌደራል መንግስቱ ተጠሪ የሆነ ጊዜያዊ አስተዳደር እንዲያዋቀር ያደረገበት ትልቁ ምክንያት በመከላከያ ሰራዊት ላይ የተወሰደው ነገር ነው። እንግዲህ ይሄን ምን ያሳየናል መሰለ፣ ቀደም እንደገለጽኩት የአስቸኳይ ጊዜ አዋጁ ለማወጅ ባንቀጽ 93 የተቀመጠውን ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ነገርን የሚለውን ድንጋጌ በአዋጅ ቁጥር 395 ትርጓሜ ሲሰጠው ከተተረጎመበት አንዱና ሌላ ዋናው መንገድ ምን በሚል ነው? የፌዴራል ሰላምና ጸጥታን ማናጋት በሚል ተተርጉሟል። ስለዚህ በመከላከያ ሰራዊቱ ላይ፣ በፌዴራል መንግስቱ ተቋማት ላይ፣ በፌደራል መንግስቱ የጸጥታ ኃይሎች ላይ የሚደረጉ ማናቸውም ትንኮሳዎች፣ ማናቸውም የጸባጫሪነት ድርጊቶች ግልጽ ነው ህገ መንግስታዊ ስርዓቱን ወይም ደግሞ የፌደራል መንግስቱን የጸጥታ ሁኔታ አደጋ ላይ የሚጥል ተግባር እንደሆነ መገንዘብ እንችላለን። በእኔ እምነት ግን በፌደራል መንግስቱ ወይም ደግሞ በመከላከያ ሰራዊቱ ላይ የተፈጸመው ትንኮሳ ወይም ደግሞ በፌደራል መከላከያ ሰራዊቱ ላይ የተፈጠረው ጉዳትና ችግር ለኔ ምናልባትም አስቸኳይ ጊዜ አዋጁም ለማወጅ አለያም ደግሞ የፌደራል መንግስት አልቃ እንዲገባ ለማዘዝ የመጨረሻዎቹ መጨረሻ ናቸው እንጂ ምናልባትም ከዚህ ቀደም ሌሎች ምክንያቶች አልነበሩም ማለት አይደለም። ምክንያቱም አንድ ክልል ምርጫ ማከናወን የፌደራል መንግስቱ ስልጣን እንደሆነ እየታወቀ ምርጫ ስታከናውን የፌደራል መንግስቱ ያቋቋመው የምርጫ ቦርድ እንዳለ እየታወቀ ራስን ችለህ ምርጫ ስታቋቁምና ምናልባትም በፌደራል መንግስት ደረጃ ስልጣን ሊያዝበት የሚችለውን መዋቅርና አካሄድ አደጋ ላይ ስትጥል፣ ከዛም ባሻገር ደግሞ የፌደራል መንግስቱ ከመስከረም 30 በኋላ የለም መንግስት የለም የሚል አዋጅ በግልጽና በአደባባይ ስታውጅ፣ በፌደራል መንግስቱም ላይም ደግሞ ልትታገለውና ልትሞግተው ራስህ እንዳዘጋጀህና እንደተደራጀህ በግልጽ በይፋ እየተናገርክ የነበሩባቸው ነገሮች በራሱ አስቸኳይ ጊዜ አዋጅ ለማወጅም ሆነ የፌደራል መንግስቱ ጣልቃ እንዲገባ ለማዘዝ በቂ ምክንያቶች ነበሩ። ስለዚህ በመከላከያ ሰራዊቱ ላይ የተደረገው ጥቃት ወይም ደግሞ ትንኮሳ ግልጽ ነው፣ ህገ መንግስታዊ ስርዓቱን አደጋ ላይ ይጥላል። ከዛም ባሻገር ደግሞ የፌዴራል መንግስቱን ሰላምና ጸጥታ የሚያናጋ ነው። ስለዚህ አስቸኳይ ጊዜ አዋጅ ለማወጅም ሆነ የፌዴራል መንግስቱ በክልሉ ላይ ጣልቃ እንዲገባ ለማዘዝ የሚያስችሉ በቂ ምክንያቶች ሆነው በህገ መንግስቱም ሆነ ይህንን ተከትሎ የወጣውን አዋጅ በዝርዝር በተቀመጠው አግባብ የተቀመጠ እንደሆነ መመልከት ይችላሉ። የፌዴሬሽን ምክር ቤት ባደረገው አስቸኳይ ስብሰባም የፌዴራል መንግስት በትግራይ ክልል ጣልቃ እንዲገባ በክልሉ ያሉትንም የአስተዳደር መዋቅሮችንም ከዚህ በፊት የነበሩትን እውቅና ሳይሰጥ አዲስ መዋቅር እንዲደራጅ እና እነሱንም እየተከታተለ የጠቅላይ ሚኒስትሩም ደግሞ ለፌዴሬሽን ምክር ቤት በየሶስት ወሩ ሪፖርት እንዲያቀርብ የሚሉ ውሳኔዎችን አስተላልፏል። ና ከወቅታዊነቱና ከሁኔታዎቹም አንገብጋቢነት ከሀገር ሉዓላዊነት አደጋ ላይ መውደቅ አንጻርም ምን ይላሉ? የነዚህ የፌዴሬሽን ምክር ቤት ውሳኔንም አንቀጽ 62 በተሰጠው ስልጣን መሰረት ትግራይ ክልል ላይ አስቸኳይ ጊዜ አዋጅ ታውጇል። የፌዴሬሽን ምክር ቤት ደግሞ በአስቸኳይ ጊዜ ስብሰባውም ደግሞ ያወጀው እና ፌዴራል መንግስት ጣልቃ እንዲገባም የወሰነው ስላለ
መልካም እንግዲህ በእኛ ህገ መንግስት መሰረት በተለይም የፌዴሬሽን ምክር ቤትን ስልጣንና ኃላፊነት ተመለከት በህገ መንግስቱ አንቀጽ 62 በተለይም በ62 ንዑስ አንቀጽ 9 ላይ በተቀመጠው አግባብ የፌዴሬሽን ምክር ቤት ትልቁና ዋናው ስልጣኑ ህገ መንግስታዊ ስርዓቱ እንዲከበር የማድረግ ትልቅ ኃላፊነት አለበት። ገመንግስታዊ ስርዓቱ እንዲከበር ለማድረግ የሚከተለው ዘዴ አንዱ የፌደራል መንግስቱ በክልሎች ላይ ጣልቃ እንዲገባ በማድረግ ነው። ስለዚህ የፌደራል መንግስት በክልሎች ጣልቃ እንዲገባ ለማዘዝ ከሚያስችሉ ምክንያቶች መካከል ከሶስቱ አንደኛው ምክንያት ቀደም በተደጋጋሚ እንደገለጸው እስኪ አሁንም አንድ ደዋይ አሁንም መስመር ላይ ያለው እስኪ ይቅርታ አንዴ ላቋርጦት አሁንም ደዋይ መስመር ላይ ያለው ሄሎ ደዋይ እንግዳችን ማን እንበል እንተዋወቅ ጥያቄ ማስተያየት ካሉትም ይቀጥሉ በዛው እሺ አቤት አብሽም ይቀጥሉ እሺ ሞላ አባላለሁ ከሐላባ ነው እሺ ጥያቄ ምንድነው አሁን በኢትዮጵያ በአጠቃላይ እንደዚህ ችግር እየተፈጠረ ያለው በልዩ ኃይል አደረጃጀቱ ላይ ነው በብዛት ይሄ ደግሞ ከህገ መንግስቱ ጋር እንዴት ነው ህገ መንግስቱ ላይ ልዩ ኃይል ማቋቋም አለባቸው የሚል በክልል ደረጃ በህገ መንግስቱ ላይ አለ ወይ ይሄ አንስተውታል እኮ መልሰዋል እንግዳችን በዚህ ጉዳይ ላይ ማብራሪያ ቀደም ብለው ስለሰጡ ሌላ ጥያቄ ካሉት ግዚያችን እንድንጠቀም እሺ አመሰግናለሁ በቃ ይሄን ለመጠየቅም በጣም ጥሩ ስለደወሉና አመሰግናለን እዲህ ይቀጥሉ እስኪ አተመስገን ቀደም በመለሱት ማብራሪያ በሰጡት ጉዳይ ላይ ስለሆነ ደዋያችን የጠየቁት ይቀጥሉ እሺ አመሰግናለሁ እንግዲህ ቀደም ያወራነው የነበረው የፌደሬሽን ምክር ቤት ጣልቃ እንዲገባ የፌደራል መንግስቱን ያዘዘበትን አግባብ ነው እየተመለከተን ያለነው በህገ መንግስቱም እንደተቀመጠው የፌደሬሽን ምክር ቤት ትልቁ ስልጣን ህገ መንግስታዊ ስርዓቱን እና የፌደራል ስርዓቱን ማስከበር ነው ለዛ ቆ ነው የፌደሬሽን ምክር ቤት የብሔር ብሔረሰቦች ወኪል ነው የፌደራል ስርዓቱን በአጠቃላይ የመጠበቅም ኃላፊነት የመቆጣጠርም ኃላፊነት ህገ መንግስቱም የመተርጎም ኃላፊነት የሰጠነው ለዚህ ለፌደሬሽን ምክር ቤት የሚባል ተቋም ነው ይሄ የፌደሬሽን ምክር ቤት ደግሞ የፌደራል መንግስቱ በክልሎች ላይ የሚያደርጋቸውን ማናቸውም እንቅስቃሴ አሁን ሁለት ነገሮች መለየት ያስፈልጋል በነገራችን ላይ የፌደራል መንግስቱ በክልሎች ላይ በሁለት ምክንያት ተቀላል ስናደርገው በሁለት ምክንያት ጣልቃ ሊገባ ይችላል አንደኛ በክልሎች ፈቃድ ሁለተኛ ያለ ክልሎች ፈቃድ ያለ ክልሎች ፈቃድ የሚደረገው የፌደራል መንግስቱን ጣልቃ ገብነት የፌደሬሽን ምክር ቤት ሳይያውቀው አይከናወንም ስለዚህ የፌደሬሽን ምክር ቤት የተሰጠው ስልጣን ያለው ስልጣን ምን እንደሆነ መገንዘብ ይችላል። አሁንም ቢሆን አሁን በዛሬው ዕለት የፌደሬሽን ምክር ቤት በአስቸኳይ ጊዜ አዋጅ ማን ነው በአስቸኳይ ጊዜ ስብሰባው ጠርቶ የፌደራል መንግስቱ በትግራይ ክልል ላይ ጣልቃ እንዲገባ ያደረገበት ምክንያት ብትመለከት በህገ መንግስቱ አንቀጽ 62 ንዑስ አንቀጽ 9 መሰረት የፌደራል ስርዓቱን አደጋ ላይ የሚጥል ነገር ተከስቷል በሚል ነው። ስለዚህ የፌደሬሽን ምክር ቤት ለፌደራል መንግስቱ መስራት ያለበትን ስራ ጨምሮ በዝርዝር ሰጥቷል። ጣልቃ ሲገባ የፌደራል መንግስቱ ምን ያደርጋል የሚለው ነገር በህገ መንግስቱ በዝርዝር ያልተቀመጠ በመሆኑ ቀደም በገለጽኩልህ አዋጅ ቁጥር 359/1995 ዓ.ም ተመረተ በወጣው የፌደራል መንግስቱ በክልሉ ላይ ጣልቃ ከገባ በኋላ ሊያረጋቸው ስለሚችላቸው ነገሮች በዝርዝር ተቀምጧል። የመጀመሪያው ነገር በተመለከተ በጣልቃ በሚገባበት ክልል ላይ የነበረውን አስፈጻሚና የህጋዊ አካል ያግዳል። እዚህ ጋር ልብ ሊባል የሚገባው ነገር የሚታገደው የዳኝነት አካሉ አይደለም። የዳኝነት አካሉ በምርጫ ይቋቋምም የዳኝነት አካሉ ምናልባትም በዜጎች ለት ለት እንቅስቃሴና ሰላምና ጸጥታ በማስከበር ሂደት ውስጥ የሚሳተፍ ነው ተብሎ አይገመትም። የዳኝነት አካሉ በተለይም ህገ መንግስታዊ ስርዓቱን አደጋ ላይ በሚጥሉ ነገሮች ላይ ይሄ ነው የሚባል ተሳትፎ ስለማይኖረው የሚታገደውም ነገር የክልሉ አስፈጻሚና የህጋውጭ አካል ነው። ስለዚህ የክልሉን የህጋውጭና የአስፈጻሚ አካል ታግዳለህ። በተጓዳኝ ደግሞ በፌደራል መንግስቱ የሚመራ በፌደራል መንግስቱ ጠሪ የሆነ ራሱን የቻለ ጊዜያዊ አስተዳደር በክልሎች ላይ ታቋቁማለህ። ይሄንን የምታደርገው በፌደሬሽን ምክር ቤት ይሁንታ ነው። ይሄን የምታደርገው በፌደሬሽን ምክር ቤት ፈቃድና በፌደሬሽን ምክር ቤት ስልጣን ነው። ይሄንን ካደረክ በኋላ ደግሞ መታከናውናቸው በርካታ ነገሮች አሉ። የሚከናውኑት ነገሮች በዝርዝር በአዋጁ ላይ የተቀመጡና በዛሬው ዕለት የፌደሬሽን ምክር ቤት በአስቸኳይ ጊዜ ስብሰባው ለቋቋመው እና የፌደራል የክልሉን መንግስት ካገደ በኋላ የሰጣቸው ስልጣኖች በዝርዝር ተቀምጧል። ምናልባት በጥያቄ ከተነሱና ያቻዋል ጥሩ እነዚህ ዝርዝር ጉዳዮችን በኋላን መጣበታልና የህገ መንግስቱ አንቀጽ 9 ህገ መንግስቱ የህጎች ሁሉ የበላይ ነው። ማናቸውም ለማዳዊ አሰራሮች የመንግስት ውሳኔ
ግለሰቦችም ውሳኔን በሚመለከት ይሄንን ህገ መንግስት የሚቃረን ከሆነ ተግባራዊ አይሆንም የሚል ህገ መንግስታዊ ድንጋጌ ያለው ነውና ቀደም ምርሶ ካነሱት አንጻር ምርጫ አካሂደዋል ምርጫ ትምርት ጥቅስ ውስጥ እናርገውና ምርጫም አካሂደዋል ያስቸኳይ ጊዜ አዋጅ በታወጀበት ኮሮና ያለ በወቅቱ ምርጫን ማካሄድ አይቻልም በሚል ከዛ በኋላ ደግሞ እንዳውም የኛን የክልል ሉዓላዊነት የሚጋፉ ማንኛውም አካል ቢመጣ በአደባባይ እንገጥማለን ተብሎ በሚዲያ መናገር በራሱ እነዚህ አነት በአስፈጻሚ በከፍተኛ የአስፈጻሚ አካላት መነገሩ ትላንት ባልነበሩ ሁኔታዎች የገ መንግስቱ የበላይነት መከበር አለበት ሲባል በነበረበት ወቅት ዛሬ ግን እንደዚህ መሆኑ እንድምታው ምንድነው የሚለው ንግረ መንገድችን ያዙልኝ ደዋይ መስመር ላይ ያሉ የደዋይን አስተያየት ወይም ጥያቄ ተቀብለን መጣለሁኝ ሄሎ ደዋይ ሄሎ አላው ታናስልኝ አብሮ ይስጥልን ማንን በል እንተዋወቅ ካናው ተጎንደር እሺ ቀጥሉ ኦኬ አስቸኳይ ጊዜ አዋጅ የክልሎች የአክልላችን ውጪ ነው ብለው ሪፖርት ያደርጉ የፌደራል መንግስት በቀጥታ አስቸኳይ ጊዜ አዋጅ አውጆ ተግባራዊነት ማድረግ ይችላል ወይ ኦኬ ክልሎች ሳያውጁ ፌደራል መንግስት ያስቸኳይ ጊዜ አዋጅ ማወጅ ይችላል ወይ በክልሎች ላይ አዎ ምክንያቱም ተፈጻሚነት የተዋረዱን ይችላል ወይ የፌደራል መንግስት አዋጁን ቢያውጆው ክልሉ ሳያቀርብ ተፈጻሚነቱ በክልሉ ያለው ታልፈጸመው ማን ሊፈጽመው ነው ችግር አይገጥመው ወይ ጥሩ እንመለስበታለን እንግዲህ ወደ መልሱ የኔን ጥያቄና አስቀድምና አቶ ተመስገን ምንድነው እንድምታው የሚለውን እኔ እስኪ ህገ መንግስቱ መከበር አለበት ሲባል እንዳልነበር ዛሬ ደግሞ እንደዚህ አይነት ነገሮች ሲመጡ ደትላንት ከነበረው የህገ መንግስቱ ታሪክና ዛሬ ደግሞ ካለው ነባራዊ ሁኔታ አንጻር እስኪ ሁለቱን እንየው እንግዲህ በእኔ እምነት ዞሮ ዞሮ ለመርህ የመገዛትና ያለ መገዛት ጉዳይ ነው። ህገ መንግስቱን የማክበር ጉዳይ ወይ ደግሞ ህገ መንግስቱን እንዲከበር የመፈለግ ጉዳይ በእኔ እምነት በየትኛውም ሁኔታ ውስጥ ስትሆን ነው። አንተ ስልጣን ላይ ስትሆን ህገ መንግስቱን እንዲከበር የምትጠይቅ፣ ሆኖም ግን አንተ በተለያዩ አጋጣሚዎች ከዛ የስልጣን ማዕከፍ ውጭ ስትሆን ህገ መንግስቱን የማክበርና ያለ ማክበርን ጉዳይ የራስን ትርጓሜ ወይ ደግሞ የራስን አመክንዮ እየሰጠ ነገሮችን በተለየ መልኩ ለማየት መሞከር ተገቢ አይመስለኝም። ምክንያቱም ግልጽ ነው ህገ መንግስቱ አንቀጽ ላይ እንደተቀመጠው የጎች ሁሉ የበላይ ነው፣ ማንኛቸውም ህጎች፣ ልማዳዊ አሰራሮች የመሳሰሉት ነገሮች ከዚህ ህገ መንግስት ጋር የሚጻረር ከሆኑ ተፈጻሚ ተግባራዊ አይሆኑም በሚል ተቀምጧል። እንደሚታወቀው በህገ መንግስቱ አንቀጽ 102 አካባቢ የተቀመጠውን ብትመለከት የምርጫ ቦርድን የማቋቋም ስልጣን የፌደራል መንግስቱ ነው። ስለዚህ ክልሎች የምርጫ ቦርድ የማያቋቁሙና ይልቁንም ቅርንጫፍ ጽህፈት ቤቶች ከሚኖራቸው ባሻገር በሀገሪቱ የሚቋቋሙ ምርጫዎች ሁለት አይነት የሚቋቋሙ ምርጫዎች አጠቃላይ የክልል መንግስትና የፌደራል መንግስትን ለማቋቋም የሚሆኑ እንደመሆኑ እየታወቀ እነዚህም ደግሞ መካሄድ ያለባቸው በአንድ ጊዜ ወጥ በሆነ መርሃ ግብር መሆኑ እየታወቀ ያለ ስልጣን የራስን የሆነ ምርጫ ቦርድ አቋቁመ በተናጠል ሌላው አካባቢ ሳይካሄድ ምርጫ ራስህ ስታካሄድ ያኔ ነው የህገ መንግስቱ አንቀጽ 9 መነሳት የነበረበት። ስለዚህ ይሄ ለምንድን ነው የሆነው? ኮሮና ወረርሽኝን እንደ ምክንያት መጥቀስ ነበረበት አልነበረበትም? እንግዲህ ይሄ ለመከራከሪያና ነገሮች ሲገጥሙ ለማለፍ የሚጠቀምበት ካልሆነ በቀር ግልጽ የሆነ የህገ መንግስቱን ድንጋጌ ማየት፣ ማንበብ፣ መገንዘብ ለሚችል ሰው በመከራከሪያነት የሚበቃና የሚቀርብ አይደለም። በአጠቃላይ ግን ህገ መንግስቱ ይከበር ስትል እንዳልነበር ዛሬ ህገ መንግስቱን አለማክበር ምንድን ነው ምክንያቱ ካልክ፣ ያው ለመርህ አለመገዛት። ምናልባትም ህገ መንግስቱን የምታከብረው አንተ በቦታው ስትሆን የህገ መንግስቱ ምናልባትም ጠበቃ ይሆን ከሚመስልህ አንተ እዛ ስልጣን ላይ ያለህ ሲሆን ከሆነ ብቻ መስሎ የመረዳት እንደሆነ ይገባኛል። የደዋ የጠየቁትን ጥያቄ እንምጣና በአንቀጽ 93 ንዑስ አንቀጽ 1 ለላይ ክልሎችም በክልላቸው ችግር በሚያጋጥምበት ወቅት ያስቸኳይ ጊዜ አዋጅ ሊያውጁ ይችላሉ ይላል። ነገር ግን የፌደራል መንግስት በአንድ ክልል ላይ ለምሳሌ ትግራይ ክልል ላይ ያስቸኳይ ጊዜ አዋጅ አውጇል፣ አፈጻጸሙ ችግር አይገጥመው ወይ? ክልሎች ላይ ማን ነው የሚያስተገብረው የሚል ጠይቀዋልና እግረ መንገዳችን እንየው እስኪ። የአፈጻጸም መመሪያውንም በተመለከተ ለምሳሌ መገናኛ ብዙሃንንም የሌሎች መገናኛ ዘዴዎችንም ትራንስፖርት መገደብንም አራትና ከአራት በላይ ሆኖ መሰብሰብንም የሚከለክሉ አሉና እነዚህን ሁሉ እስኪ ዘርዘር አድርገን እንያቸው።
መልካም እንግዲህ ቀደም መግቢያ ላይ በኢፌድሪ ህገ መንግስት አንቀጽ 93 መሰረት የአስቸኳይ ጊዜ አዋጅ ለማወጅ አራት ምክንያቶች ተቀምጠዋል። የመጀመሪያው ወጪ ወራሪ ሲያጋጥም ነው። ሁለተኛው በዝርዝር ያወራንበት ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ነገር ሲፈጠር ነው። ሶስተኛው የተፈጥሮ አደጋ ሲያጋጥም ነው። በአራተኛ ደረጃ ደግሞ ወረርሽኝ ነው። ስለዚህ የፌደራል መንግስቱ በእነኚህ በአራት ጉዳዮች ላይ የአስቸኳይ ጊዜ አዋጅ የማወጅ ስልጣን አለው። ክልሎች ደግሞ በተጓዳኝ በክልላቸው ወይም ደግሞ በአካባቢያቸው የሚፈጠሩ ሁለት ነገሮች ሲከሰቱ፣ አንደኛው የተፈጥሮ አደጋ ሲገጥማቸው በክልላቸው፣ ሁለተኛ ወረርሽኝ ሲገጥማቸው የአስቸኳይ ጊዜ አዋጅ ሊያውጁ እንደሚችሉ በግልጽ ተቀምጧል። ስለዚህ ክልሎች የአስቸኳይ ጊዜ አዋጅ ሊያውጁ የሚችሉት በእነዚህ በሁለት ምክንያቶች ብቻ ነው፣ በወረርሽኝ አሊያም ደግሞ የተፈጥሮ አደጋ ሲከሰትባቸው ነው። አሁን ያለውን ነባራዊ ሁኔታ ያየን እንደሆነ እንደዚህ አይነት ሁኔታ ሲከሰት የአስቸኳይ ጊዜ አዋጅ ማወጅ ወይም ደግሞ የቀውስ ጊዜ አዋጅ ማወጅ የክልሎች ስልጣን ሳይሆን የፌዴራል መንግስት ስልጣን ነው። ስለዚህ ፌዴራል መንግስቱ ነው አስቸኳይ ጊዜ አዋጁን ያወጀው። አስቸኳይ ጊዜ አዋጅ ሲታወጅ ማንኛውም አካል አስቸኳይ ጊዜ አዋጁን ለማስፈጸም የሚቋቋመውንም ተቋም ወይም ደግሞ የሚቋቋመውን አካል የመተባበር ኃላፊነት አለበት። በነገራችን ላይ የአስቸኳይ ጊዜ አዋጅ አውጀ የፌዴራል መንግስቱ ጣልቃ እንዲገባም ልታደርግ ትችላለህ። አሁን የሆነውም እንደዛ ነው። የፌዴራል መንግስቱ በህገ መንግስቱ አንቀጽ 93 መሰረት የአስቸኳይ ጊዜ አዋጅ በትግራይ ክልል አውጇል። በህገ መንግስቱ አንቀጽ 62 ንዑስ አንቀጽ 9 መሰረት ደግሞ የፌዴሬሽን ምክር ቤት የፌዴራል መንግስቱ ጣልቃ እንዲገባ አዟል። ሁለት ነገሮች ናቸው አንድ ላይ እየተከናወኑ ያሉት። የአስቸኳይ ጊዜ አዋጅ በሚታወጅበት ጊዜ የክልሉን አስተዳደር የክልሉን መዋቅር ማገድ ላይ ያስፈልግ ይችላል። ሆኖም ግን ተጨማሪ ከአስቸኳይ ጊዜ አዋጁም በላይ የፌዴራል መንግስቱ ጣልቃ እንዲገባ በምታደርግበት ጊዜ ግን የክልሉን መዋቅር ወይም ደግሞ አስተዳደር ማገድ ሊያስፈልግ ይችላል። ትግራይ ክልል ላይ የሆኑት እነዚህ ሁለት ነገሮች ናቸው። አሁን ባለው ሁኔታ የክልል መተባበር አለመተባበር የሚባለው ነገር አይነሳም። የክልል አስፈጻሚ የክልል የህግ አውጭ አካል ያገድክ እንደመሆኑ መጠን በፌዴራል መንግስቱ ጣልቃ በሚገባበት ድንጋጌ መሰረት ሁሉም ነገር ተጠሪነቱ የሆነው ለፌዴራል መንግስት የሆነ አካል ወይም ደግሞ ጊዜያዊ አስተዳደር ታቋቁማለህ። እያንዳንዱ አካል በዛ አካባቢ የሚገኝ ሰው ወይም ደግሞ የሚገኝ ተቋም ለዚህ ለፌዴራል መንግስት ተጠሪ ለሆነው አስተዳደር ወይም ደግሞ ጊዜያዊ አስተዳደር የመተባበር የመደገፍ ኃላፊነት አለበት። ይህ አካልም ቆይታው ለሁለት ዓመት ጊዜ ነው። ስለዚህ እስከ ሁለት ዓመት ጊዜ የሚቆይ ጊዜያዊ አስተዳደር በክልሉ ላይ ልታቋቋም እንደምችል ስልጣን አለ። ይሄ አካል ደግሞ ዋናውና ትልቁ ስልጣን በክልሉ ውስጥ ሰላምና ጸጥታን ማረጋጋት፣ በክልሉ ውስጥ በሰላምና ጸጥታ ማደፍረስ ምክንያት የተባበሩ የፖሊስ የጸጥታ አሊያም ደግሞ የአስፈጻሚ አካላት ካሉ እነኛን ሰዎች ይዘ ለይተ ለፍርድ ወይም ደግሞ ለፍትህ ማቅረብን የሚጨምሩ ዝርዝር ስልጣኖች፣ ዝርዝር ኃላፊነቶች አሉት። የአስቸኳይ ጊዜ አዋጁ እንዲታወጅ መጀመሪያ ላይም ካነሳሁት ጥያቄ አንጻር የመጀመሪያውና ትልቁ ነገር በአገር መከላከያ ሰራዊት ላይ የተወሰደው እርምጃ የተቃጣው ጥቃት ስለሆነ የአገር መከላከያ ሰራዊት ደግሞ የሰሜን እዝ ማለት ነው፣ የአገርን ሉዓላዊነት የሚያስከብር የአገርን ዳንበር የሚጠብቅ ስለሆነ ይህ የአስቸኳይ ጊዜ አዋጅ እንዲታወጅ ተደርጓል። ነገር ግን የአስቸኳይ ጊዜ አዋጅ በመታወጁ በተወሰነ ክልል ወይም ትግራይ ክልል ውስጥ ማለት ነው እንግዲህ ይሄንን የአስቸኳይ ጊዜ አዋጁን የሚያስተገብሩ ይኖራሉ። የፈለጉትንም መበርበርም ያለ ፍርድ ቤት በጠረጠሩባቸው አካባቢዎች አለመሰብሰብንም እንቅስቃሴንም የሚገድቡ የሰዓት እላፊንም እነዚህ የመሳሰሉት ሁሉ አሉና አንደኛ ይሄንን የሚያስፈጽሙትም በትክክል ተግባራዊ እንዲያደርጉና ጥሰትም እንዳይፈጸሙ በማድረግ ረገድ፣ ሁለተኛ የአስቸኳይ ጊዜ አዋጁም ደግሞ ተፈጻሚ በሚሆንበት ክልል ውስጥ ነዋሪ የሆኑት ህብረተሰብ ምን ማድረግ እንዳለባቸው በመንግስት በኩልም ምንድን ነው መሰራት ያለበት የሚለውን እኔ እስኪ አቶ ተመስገን እንግዲህ አንተም እንደገለጽከው የአስቸኳይ ጊዜ አዋጅ ስታቋቁም በተለይም የአስቸኳይ ጊዜ አዋጅ ከታወጀ በኋላ በመከላከያ ሰራዊቱ ወይም ደግሞ መከላከያን በሚመራው በመከላከያ ኤታማዦር ሹም የሚመራ ግብረ ኃይል ተቋቁሟል። ይሄ ግብረ ኃይል ነው አጠቃላይ የአስቸኳይ ጊዜ አዋጁን የሚመራውና ነገሮቹን የሚያንቀሳቅሰው። በእኔ እምነት እንግዲህ የመከላከያ ሰራዊቱም ሆነ አስቸኳይ ጊዜ አዋጁን በተመለከተ የሚመራውና የሚያስተባብረው አካል ስልጠና የወሰደ ዲሲፕሊን የሆነ የራሱ የሆነ የአሰራር ስርዓትና ስነ ምግባር ያለው በመሆኑ ስራዎቹን ስነ ምግባርንና የአሰራር ስርዓትን ተከትሎ ይሰራሉ ብዬ ገምታለሁ። ስለዚህ በመንግስት በኩል ሊደረግ የሚገባው ጥንቃቄ መወሰድ ያለበት እርምጃና መወሰድ ያለበት ህግ የማስከበር ስራ ከሚያስፈልገው መጠን በላይ እንዳይሆን ጥንቃቄ ማድረግ ያስፈልጋል።
ከሚያስፈልገው መጠን በላይ ምክንያቱም በሕገ መንግስቱ ሁሉንም የሕገ መንግስት ድንጋጌዎች ከአራቱ ድንጋጌዎች በቀር ታግዳለህ ማለት አስቸኳይ ጊዜ አዋጅ ላይ ሁሉንም ማገድ ያስፈልጋል ማለት ግን አይደለም። ምክንያቱም የሚያስፈልግህ ለይተህ ዝርዝር መመሪያም እኮ እንድታወጣ የሚያስፈልግህ ቀደም መግቢያችን ላይ እንደገለጽኩት ጠቅላይ አቃቢ ሕጉ የገለጹልን አንድ አምስት ገደቦች ተቀምጠዋል። የመገናኛ ዘዴዎችን ማቋረጥ፣ የትራንስፖርት እንቅስቃሴዎችን መገደብ እንዲሁም ደግሞ ሌሎች ብሎ የተቀመጡት አስፈላጊ ሆኖ ሲገኙ ነው። እነዚህ አስፈላጊ ሆኖ ካላገኘቸው እያንዳንዱ ነገር መገደብ አስፈላጊ አይደለም። ስለዚህ በመንግስት በኩል በእኔ እምነት ስነ ምግባር ያለው ስልጣና የወሰደ እንደመሆኑ መጠን እነዚህን ገደቦች የሚያስፈልጉ እስከሆኑ ድረስ በሚያስፈልጉበት መጠንና ልክ ቢያደርግ ብዬ እመክራለሁ። ሁለተኛ በህዝቡ ዘንድ ግልጽ ነው አንዳንድ ጊዜ ምናልባት አሁን ባለንበት ነባራዊ ሁኔታ በኮሮና ወረርሽኝ አልፈን በኋላም ደግሞ በተለይም የአንበጣ መንጋ ትግራይ ክልልን ጨምሮ በርካታ የአማራ ክልል፣ የኦሮሚያ፣ አፋር ክልሎችን የአንበጣ መንጋ ችግር ገጥሞን በሱ ትልቅ ቀውስ ውስጥ በገባንበት ጊዜ እንዲህ አይነት ሁኔታ ውስጥ መግባት በእውነት የሚገባንና መሆን የነበረበት አልነበረም። ስለዚህ እንዲህ አይነት ነገሮች ላይ ከገባን ያው ከቀውስ ላይ ቀውስ እየተደራረበ የመጣ በመሆኑ በአካባቢው የሚኖረው ማህበረሰብ በአካባቢው የሚኖረው ህዝብም ቢሆን በህገ መንግስቱ ስልጣን የተሰጠው አካል ጣልቃ በሚገባበትም ጊዜ ሆነ አስቸኳይ ጊዜ አዋጅ በመታወጁ ገደብ የተጣለባቸውን ወይም ደግሞ ክልከላ የተደረገባቸውን ነገሮች በመተባበር ለተፈለገው አላማና ምናልባትም የፌዴራል መንግስቱ ጣልቃ የገባበት አላማ ተሳክቶ ወደ መደበኛ የጸጥታ ማስከበር ሂደት ውስጥ እንዲመለስ በአካባቢው የሚኖሩ ሰዎች የመተባበር ኃላፊነትና የመተባበር ግዴታም እንዳለባቸው ይህንን ማውቀው መስራት ቢኖርባቸው የተሻለ ነው ብዬ እመክራለሁ። የመጨረሻ ማጠቃለያ እናርጋትና ለምሳሌ እንቅስቃሴ ይገደባል የህዝብ ማመላለሻ ምንበል ወይም ሌሎች መገናኛ ዘዴዎችም በወቅቱ ለተወሰነ ጊዜ መገደባቸው ምናልባት ይሄ የኛ የመብት ጥሰት ነው ብለው ቅሬታስ ሊያቀርቡ የሚችሉ ይኖራሉ? ምንድን ነው እንድምታብ የሚለው ነገር ለምሳሌ ወደዛ ክልል እንዳይገባ ወይም ከዛ ክልል እንዳይወጣ የሚከለክል ከሆነ ግብረ ኃይሉ አይ መብቴ ተገደበ መብቴ ተጣሰ የሚልስ ሊኖር ይችል ይሆን? ተቀባይነት አለው ወይ የሚለውን ይቀጥሉ። ግልጽ ነው፣ እውነት ነው። ምክንያቱም መመሰለ ዝሮዝሮ እንቅስቃሴ ገደብ በሚታስቀምጥበት ጊዜ በእንቅስቃሴ ገደቡ ምክንያት በዜጎች ላይ ሊደርስ የሚችል ነገር እንዳለ መገመት ይቻላል። ለዚህም ነው ይሄ በአስቸኳይ ጊዜ አዋጁ ከታወጀ በኋላ ግብረ ኃይሉ በየለቱ እየመረመረ የሚፈልጋቸውን ነገሮቹ ለመቆጣጠር የሚያስፈልጋቸውን ነገሮች ለምሳሌ ተጨማሪ ገደቦች ካስፈለገ ተጨማሪ ገደብ እንዲጥል፣ ከጣላቸው ገደቦች መካከል ደግሞ የማያስፈልጉ መሆኑ ሲረጋገጥ ደግሞ እነዛን እንዲያነሳ ስልጣን ተሰጥቷል። ስለሆነም ይሄ የአስቸኳይ ጊዜ አዋጁን የሚመራው አካል የትራንስፖርት እንቅስቃሴው በዜጎች ላይ ችግር የሚፈጥር የሚሆን ከሆነ ወይም ደግሞ ምናልባትም የመንቀሳቀሱ ጉዳይ በተወሰነ ጊዜ ውስጥ ወይም ደግሞ በተወሰኑ ቀናት ልዩነቶች ውስጥ አስፈላጊ ሆኖ የማያገኘው ከሆነ ሊያስተካክለው የሚገባ ነው። ስለዚህ እንዲህ አይነት ችግሮች ሲከሰቱም ደግሞ በአካባቢው ያሉ ሰዎች ምናልባትም ከአስቸኳይ ጊዜ አዋጁን ከሚመራውና ከሚያስተባብረው አካል ጋር በመነጋገር ሊሰሩ የሚገባ መሆኑን መረዳት ይቻላል። ዋናው ቁም ነገር ግን የትራንስፖርት ገደብ የተጣለው በእኔ እምነት አሁን ባለው ሁኔታ የትራንስፖርት ገደብ መጣል አስፈላጊ ሆኖ ስለተገኘ ነው እንጂ ስድስት ወር ሙሉ በክልሉ ላይ የትራንስፖርት እንቅስቃሴ ገደብ መጣል ይገባል ብዬ አላምንም። ምክንያቱም የፌዴራል መንግስቱ ጣልቃ ከገባ በኋላ የአስቸኳይ ጊዜ አዋጅ አውጀህ እንቅስቃሴ ካደረግክ በኋላ ነገሮችን መልክና ነገሮችን ልክ ካስያዝክ በኋላ ትራንስፖርት ገደቡ ልታነሳ እንዲሁም ሌሎች ያስቀመጥካቸውን ገደቦች ልታነሳ የምትችልባቸው አሰራሮች ስላሉ የምትጥለው ገደብ አስፈላጊ ሆኖ ስታገኘው ገደቡም ቢሆን በተለያየ ጊዜ ልታሻሽለው ልትጨምረው ልትቀንሰው የምትችለው በመሆኑ እንዲህ አይነት ጥያቄዎች መነሳታቸው አይቀሬ ነው። ሲነሱም ደግሞ አስቸኳይ ጊዜ አዋጁን የሚመራውና የሚያስተባብረው አካል ሊያስተካክላቸው የሚችል እንደሆነ ይገባኛል። በጣም ጥሩ። አቶ ተመስገን ሲሳይ በባህር ዳር ዩኒቨርሲቲ የህግ ትምህርት ቤት የህግ መምህር ለሰጡን ማብራሪያ በተመልካቾቻችን ስም በጣም እናመሰግናለን። ሌላ ጊዜም በሌላ ርዕሰ ጉዳይ እንገናኛለን ብለን እናምናለን። በድጋሚ አመሰግናለሁ።
የተከበራችሁ ተመልካቾቻችን በእያላችሁበት ሆናችሁ ስትከታተሉት የነበረው የካስማ ፕሮግራም በፌዴሪካ መንግስት አንቀጽ 93 ስር የተደነገገው የአስቸኳይ ጊዜ አዋጅን በሚመለከት በትግራይ ክልል መታወጁ ይታወቃል። ይህም የታወጀበት ምክንያት በአገር መከላከያ ሰራዊት ላይ በክልሉ በጥቂት ግለሰቦች በተወሰደው እርምጃና ጥቂት ግለሰቦችንም ደግሞ መንግስት አድኖ ለህግ እስኪያቀርብና ለህግ ተገዢ መሆን ስላለባቸው የህገ መንግስት የበላይነት መከበርም ስላለበትና ህግ መከበር ስላለበትም ጭምር እንደሆነ በተደጋጋሚ ሲገለጽ ነበር። የህግ ባለሙያው ከባህር ዳር ዩኒቨርሲቲ የሰጠው ማብራሪያም በዚህ ላይ ያተኮረ ነው። ከመላ ስቱዲዮ ባለሙያዎቻችን ጋር በያላችሁበት ሆናችሁ ፕሮግራሙ ስትከታተሉ ለነበራችሁ፣ ሀሳቦቻችሁን ላጋራችሁን፣ እንዲሁም ለመደወል አስባችሁ ላልተሳካላችሁ ለሁላችሁም ምስጋናችን የላቀ ነው። ሳምንት በሌላ ፕሮግራም እንገናኛለን። እስከዚያው ሰላም ሁኑ።